ዳኞች አትዘኑ ቢሉንም ያው እኛ እንግዲህ ከመድረክ ጀርባ መዝናናችንን ቀጥለናል። ከሙዚቃ ተነጥዬ መኖር አልችልም። ሬንጁ ከፍ አለ ወረደ፣ እንትኑ ሰፋ ጠበበ። ሙዚቃ ስሜት ነው፣ እኔ ስሜቴን ማቆም አልችልም። ቅዳሜ እንግዲህ ተወዳዳሪዎቻችን ከባድ ፉክክር ይጠብቃቸዋል። እንደማነዱ ቀጣይ ሳምንት ይሻገሩ ይሆን የሚለውን ደግሞ በሰዓታችን ስንገኝ እናንተም ስትጠብቁን የምታዩት ይሆናል። መውደድ ካሁን ወዲያ ይቅር ምን አባቱ የልቤ ትርተው ጨመረ። ላለፉት 7 ሳምንታት በሁለት ምድብ ተከፍለው ሲወዳደሩ የነበሩት የምዕራፍ 17 ተወዳዳሪዎች ቅዳሜ የምድብ 2 4ቱ የመጨረሻዎቹ ይለያሉ። የኔ ታዛ ጽልመት የወረሰ ከማጋሪ በላ ከማጋሪ ጠጣ። ውድድሩ በተከበሩ ዳኞችና እናንተ ተመልካቾቻችን በ8222 በምትልኩት የኤስኤምኤስ ድምፅ ይወሰናል። የኔ ዓለም ስበበኛ ነኛ መለብዞ ፋና ላምሮት ምዕራፍ 17 8ኛ ሳምንት በፋና ቴሌቪዥን ቅዳሜ ከ6 ሰዓት ጀምሮ በቀጥታ ስርጭት ከዛይን ባንድ ጋር እንጠብቃቸዋለን።